ታያለው ይሆነኝ ማለት ተማርኩኝ ጌታ ያለው ያግኘኝ ማለት ወደርኩኝ ጌታ ያለው ያግኘኝ ማለት ወደርኩኝ እኔስ ፓፓቴ በቤቱ ማኖሬ እንደ ልጅ ማደጌ ገብቶኛል ጥቅሜ አንዳንዴ ለምኜ እንኳን ባይሰጠኝ ጠይቄው ቢከለክለኝ አይቶ ነው ለበጎ እንደማይሆነኝ አባት ነው በደሙ ዋጋ የገዛኝ ልጁ ነኝ የሚራራልኝ አለም ይሄኛው ለምን ቀረብኝ እሱ ለኔ ለኔ ያደረገው እጅግ ብዙ እጅግ ብዙ ነው ያ ይበቃል ለኔ ያለው ሌላውማ ሰላም የለው በረከቴን ቆጥራለሁ ደሞ ለምን ለምን ላማረው ያ ይበቃል ለኔ ያለው ሌላውማ ሰላም የለው ሌላውማ ረፍት የለው ሌላውማ ሰላም የለው ያልኩትን ባይሰጠኝ አለው ሌላ ሌላ ይሁንልኝ ብዬ ጌታን ተስማማሁኝ ለበጎ እንዲደረግ ይህናው ካለፈኝ ጌታ ያለው ይሆነኝ ማለትን ተማርኩኝ ጌታ ያለው ይሆነኝ ማለትን ተማርኩኝ ጌታ ያለው ያግኘኝ ማለት ወደርኩኝ ጌታ ያለው ያግኘኝ ማለት ወደርኩኝ መንገዴን ሲያቃና ደግ ደንቅ አይቶልኝ ራሴ ካሰብኩት የሱ በለጠልኝ የኔ ከንቱ ሆኖ ላይረባ ላይጠቅመኝ አምላኬ ሩሩ ነው ለምኞት ያልተወኝ አንዳንዴ ለምኜው እንኳን ባይሰጠኝ ጠይቄው ቢከለክለኝ አይቶ ነው ለበጎ እንደማይሆነኝ አባት ነው በደሙ ዋጋ የገዛኝ ልጁ ነኝ የሚራራልኝ አለም ይሄኛው ለምን ቀረብኝ እሱ ለኔ ለኔ ያደረገው እጅግ ብዙ እጅግ ብዙ ነው ያ ይበቃል ለኔ ያለው ሌላውማ ሰላም የለው በረከቴን ቆጥራለሁ ደሞ ለምን ለምን ላማረው ያ ይበቃል ለኔ ያለው ሰላም የለው ሌላውማ ረፍት የለው ሌላውማ ሰላም የለው ሌላውማ ረፍት የለው ሌላውማ ሰላም የለው